የስልጣን ጉዳይ ነውና የሀገር መሪዎች ለከፍተኛ ጥቃት የሚጋለጡና ከሀገር ውስጥም ከውጭም ባሉ ኃይሎች ኢላማ ተደርገው ብዙ ሙከራዎች የሚደረግባቸው ናቸው። ታዲያ ወደውም ቢሆን ተገደው የራሳቸውን ደህንነት በተጠናከረ ኃይል ማሳጀብና ማስጠበቅ አለባቸው። መሪዎችን መጠበቅ በየትኛውም ሀገር ራሱን የቻለ የጸጥታ ኃይል የሚያስፈልገው ነው። በልዩ ሁኔታ የሰለጠኑ አንድ ነገር ቢፈጠር ራሳቸውን ለመሪው ለመሰዋት የተዘጋጁ ናቸው። የብዙሃን ሕይወት የሀገር መሪን በመጠበቅ አልፏል። መሪ ላይ አንድ ነገር ሲከሰት ታዲያ ሀገር ነው የሚተራመሰው። ለዚህም ይሆናል ከጥንትም ጀምሮ የኢትዮጵያ መሪዎች ሲሞቱ ዜና ሞታቸው ዓመታትን አልፎ የሚነገረው። አጼ ምኒልክ ከሞቱ ከሶስት ዓመት በኋላ ኃይለ ሥላሴ ደርጉ መቼ እንደሞቱ የተናገረበት ጊዜና የታሰሩበት መራራቁ ያው ገዳዩ እሱ ነው ይላሉ። መለስ ዜናዊ ከሶስት ወር በኋላ ቀብሩ መፈጸሙ እያልን መጥቀስ እንችላለን። ታዲያ መሪዎችን ለመጠበቅ የተለያዩ ቴክኖሎጂዎችም ጥቅም ላይ ይውላሉ። ጥይት የማይመታው መኪና፣ ሚሳኤል የማይደርስበት አውሮፕላን፣ ለአደጋ ጊዜ መደበቂያ የምድር እስር ቤት፣ ሌሎች ለህዝብ ይፋ የማይሆኑ ቴክኖሎጂዎች ጥቅም ላይ ይውላሉ። ይህ ሁሉ ነገር ተደርጎም ስጋት ያለባቸው መሪዎች አንድ ሌላ አማራጭ ይጠቀማሉ። ይህም ቦዲ ደብል ነው፣ ተመሳስሎ ሰው በሉት። በመልክ በቁመትና በሰውነት በንግግር በአካሄድ ሁሉም ነገር መሪውን የሚመስል ሰው ተፈልጎና አሰልጥኖ መሪዎች ለጥቃት ተጋላጭ በሆኑበት ቦታዎች ምትክ ሆኖ እንዲገኝ ይደረጋል። ዋናው መሪ ቤተ መንግስቱ ውስጥ ቁጭ ብሎ ማለት ነው። ይህ የመጨረሻው ደረጃ ስጋት ያለበት መሪ የሚያደርገው ነው። በዚህ ዘመን ደግሞ እድሜ ለፕላስቲክ ቀዶ ጥገና፣ ፊትን አፍርሶ ሰውነትን ቀንሶም ሆነ ጨምሮ ማመሳሰል ቀላል ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዓለማችን ላይ ቦዲ ደብል ወይንም ተመሳስሎ ሰው ስለሚጠቀሙ መሪዎች መረጃ ልናደርሶ እዚህ ተገኝተናል። የአምስት ሀገራት መሪዎች በዚህ ይጠረጠራሉ። ሀገራቱና መሪዎቹ እነማን ናቸው? ሰሞነኛ ሰምታችኋል ለየት ያለ ዘገባ ይዟል። ከመረጃው እንዲቋደሱ እየጋበዝን መሰል ልዩ መረጃዎች ለማግኘት ሰብስክራይብ በማድረግ ቤተሰብ ይሁኑ እንላለን። የዓለማችን አምስት ቦዲ ደብል የሚጠቀሙ መሪዎች። አንደኛ፣ ጀብደኛው ቭላድሚር ፑቲን። በዩክሬን ላይ ጦር በማዝመቱ ስሙ በክፉ እየተነሳ ያለው የራሽያው ፕሬዝዳንት ቭላድሚር ፑቲን ለደህንነት ስጋቱ ሲል ተመሳስሎ ሰው ይጠቀማል ተብሎ ይታማል። ፑቲን በሁለት ዓመት ውስጥ አምስት ጊዜ ያህል የግድያ ሙከራ እንደተደረገበት የወጣውን ሪፖርት ሰሞነኛም ከሰሞኑ አድርሳ ነበር። ታዲያ ይህ ስጋት እጅግ ከፍተኛ ከመሆኑ የተነሳ ፕሬዝዳንቱ ለህዝብ አይን የሚቀርብበት ጊዜ እጅግ ውስን ነው። ፑቲን ከዩክሬን ጦርነት ወዲህ ለይፋዊ ስብሰባ ከበታቾቹ አመራሮች ከጦር እስከ ደህንነት ሚኒስትሮች ጋር ሲሰበሰብ እንኳን ርቀቱን ጠብቆ ነው። አንድ ሰሞን ከፈረንሳዩ ፕሬዝዳንት ማክሮን ጋር ባደረገው ስብሰባ በረጅም ጠረጴዛ ጫፍና ጫፍ ተራርቀው መታየታቸው ዓለምን ጉድ ያስባለ ነበር። ቭላድሚር ፑቲን ታዲያ ከደህንነቱ ክፍል የተገኘ መሪ እንደመሆኑ ሌላ መሪ ከሚያስበው በላይ ደህንነቱ ላይ በምን መልኩ ጥቃት ሊሰነዘር እንደሚችል ይረዳል። ማን ያርዳ የቀበረ አይሉም። አሁን ላይ የሚመገበውን ምግብ አለመመረዝ በቅድሚያ የሚቀምስ ሰው እንዳለውም ይነገራል። ፑቲን ተመሳስሎ ሰው አለው የሚለው ሀሳብ መንሸራሸር የጀመረው በሁለተኛው የቼችኒያ ጦርነት ዘመን ነበር። አንዳንዶች ግን ተመሳስሎ ሰው መጠቀም የጀመረው ለመጀመሪያ ጊዜ ክሬምሊን ቤተ መንግስት ከገባ አንስቶ ነው ሲሉ ይከራከራሉ። ማስረጃ ያለው ጥርጣሬ ግን የሚያሳየው ከሁለተኛው የቼችኒያ ጦርነት ወዲህ መሆኑን ነው። ጊዜው 1999 ሲሆን ያኔ ፑቲን በቼችኒያ ተገንጣይ ለሆኑ ቡድኖች የወታደራዊ ድጋፍ ይሰጥ ነበር። በጊዜው እጅግ የበዙ የሽብር ጥቃቶች፣ ፍንዳታዎች በቼችን ተዋጊዎች ራሽያ ላይ ይጣል ነበር። ጊዜው በራሽያ ላለ ለማንም የከፋ ወቅት ነበር። ብልጡ ፑቲን ተመሳሳይ የሽብር ፍንዳታ በፓርላማው ላይ ራሱ አፈንድቶ ነው ወደ ስልጣን የመጣውም ይባላል። ፑቲን ከዚህ ጊዜ አንስቶ ለህዝብ ሲታይ፣ ጉዞ ሲያደርግ፣ ስብሰባ ሲካፈል ቦዲ ደብል ይጠቀም ነበር። ይህ ነገር እጅግ ከመወራቱ የተነሳ አንድ የራሽያ ጋዜጠኛ ፑቲንን ስለ ቦዲ ደብል በቀጥታ ጠይቆት ነበር። እንዳውም ፑቲንን እየነካካ እውነት እርሶ ኖት ሲል ታይቶም ነበር። ፑቲን በፍጹም ቦዲ ደብል እንደማይጠቀም ያኔ ገልጾ ነበር። ሀገራችን ከምንም ጊዜ በላይ በሽብር በምትመታበት ጠላት በበዛበት በዚህ ጊዜ ከፊት ደፍሬ ቆማለሁ እንጂ ቦዲ ደብል አልጠቀምም፣ ግን በደህንነት ሰዎች ተመክሬ ነበር ብሎ ነበር። ፑቲን ይህን ይበል እንጂ በ2015 ለአንድ ዓመት ያህል ከህዝብ እይታ መጥፋቱ ዋናው ፑቲን ሞቷል፣ አሁን ያለው ቦዲ ደብል ነው እስከ ማለት አድርሶ ነበር። እውነቱ ታዲያ ምንድን ነው? እውነቱን ፑቲንና ቦዲ ደብላቸው ነው የሚያውቁት። ሁለተኛ፣ ሚስጥራዊው ኪም ጆንግ ኡን።
የሰሜን ኮሪያ መሪዎች የኪም ቤተሰቦች ዓለምን ከሚያስጨንቁ የምድራችን ቁጥር አንድ ቤተሰቦች ቀደምቶቹ ናቸው። ዓለም በኪም ቤተሰቦች የተነሳ በኒውክለር ማስፈራሪያ ቁም ስቅሏን ስታይ ይኸው የቀዝቃዛው ጦርነት አልፎ የዩክሬኑ ላይ ደርሰናል። በእኛ ሀገር እንኳን መንግስቱ መለስ ኃይለ ማርያም ብለን አብይ ላይ ስንደርስ የኪም ቤተሰቦች ልጆቻቸውን እየተኩ ስልጣኑን ከ50 ዓመት በላይ ይዘውታል። አሁን የኪም ቤተሰብ አራተኛ ዘመን ልጆች ሰሜን ኮሪያን ከዓለም ነጥለውና አጥረው በእንዳሻቸው እየመሩ ነው። ሰሜን ኮሪያ ትልቁ ስጋቷ አሜሪካ ናት፣ ግን ምናባዊም ሊሆን ይችላል አለ አይደል? የዘላለም ጠላት ፈጥረው ህዝባቸውን ለመምራት እንዲመቻቸው። በዚህም ተባለ በዚያ ሰሜን ኮሪያ መሪዎቿን ለመጠበቅ ሚስጥራዊነትን ዋናው ቁልፍ አድርጋለች። ባለፈው ዓመት የአሜሪካው ሲአይኤ ስለ የልጅ ልጁ ወጣቱ አስጨናቂ መሪ ሰበሰብኩት ያለው የስለላ መረጃ ዓለምን ያሳቀ ነበር። ኪም ጆንግ ኡን ሰውነቱ ክብደት መቀነሱን፣ ጺሙ ማደጉን፣ ፊቱ ላይ ብጉር መታየቱን አይነት መረጃ ለቆ ነበር። ነገሩ ምንም ያህል ቢያስቅ፣ ቁም ነገሩ ሰሜን ኮሪያ በምን ያህል ሚስጥራዊነት ሀገሯንና መሪዎቿን እንደምትከልል ማሳያ ነው። የኪም አባት ሁለተኛው ትውልድ መሪ ኪም ጆንግ ኡን ታዲያ ቦዲ ደብል ይጠቀም እንደነበር የቪዲዮ ማስረጃ ጭምር ተገኝቶበት ነበር። እሱን የማይመስሉ ወይንም ግራ አጋቢ ምስሎችም በብዛት ፕሬዝዳንቱ ተገኘ በተባለበት ቦታ እየተነሳ ይታይ ነበር። ዓለም በዚህ ሰውየው ቦዲ ደብል እንደሚጠቀም ጠርጥሯል። ታዲያ የተረጋገጠው መረጃ የሆነው ኪም ጆንግ ኡን ሁለት እሱን ከሚመስሉ ልክ እንደሱ ከለበሱ ሰዎች ጋር ሲነጋገር የታየው ቪዲዮ ነበር። ይሄ ከአንድ አልፎ ሁለት ቦዲ ደብል ያለው ብቸኛ መሪ አድርጎታል። ሶስተኛ፣ መርዘኛዋ ንግሥት ኤልዛቤት። በአንድ ክፍለ ዘመን እንግሊዝና ንግስቲቷ እጅግ ተፈሪና ዓለምን አንቀጥቃጭ ነበሩ። በእንግሊዝ ምድር ፀሐይ አትጠልቅም የሚባለው ተረት የእንግሊዝ ከዓለም ጫፍ እስከ ጫፍ የተቆጣጠረችበትን ዘመን የሚጠቁም ነው። እዚህ ቢነጋ እዛ ቢመሽ እዚህም እዛም እንግሊዝ ሆና ነው በእንግሊዝ ምድር ፀሐይ አትጠልቅም ያሰኘው። ታዲያ ዓለምን በቀየረው በዚህ የስልጣን ዘመን ትልቁን የስልጣን ባለቤት የእንግሊዟ ንግስት ነበረች። ሪፐብሊኩ መንግስት ሲሆን ንግስቲቷ የሀገር ጌጥ ምልክት ሆና እረፍት አደረገች። ይህ ነው የሚባል የህግና የፖለቲካ ስልጣን የሌላት የእንግሊዝ ንግስት ግን ተጽዕኖዋ ቀላል አይደለም። እንግሊዞች አሁንም በንግስቲቷ ስም ነው የሚምሉት። የሀገር ሰው ድሮ በሚኒሊክ በንጉሱ በህግ አምላክን እንደሚለው ማለት ነው። ንግስት ኤልሳቤት አሁን እጅግ ጃጅታለች። እድሜዋ 90 ያለፈ ይመስላል፣ ግና አሁንም ንቁ ተጽዕኖ አድራጊ ናት። የዘመናት የንጉሳውያን ሀብትና ንብረት አሁንም በእጇ ነው። ብዙ የእርዳታ ድርጅቶች፣ ብዙ ንግድ ድርጅቶችን ታስተዳድራለች። ይህ ሲሆን ከእንግሊዝ መንግስት በየአመቱም የንግስናዋን በአመት አንዴ ፓርላማ ተገኝታ የምትከፍትበትን ያውም ከነ ቤተሰቧ ተቆራጭ ይደረግላታል። የሮያል ጋርድ ንግስቲቷና ቤተሰቦቿን 24 ሰዓት ይጠብቃል። ንግስቲቷ አደጋ አለባት። ታዲያ በሳምንት ውስጥ የበዙ ቦታዎች፣ ስነ ስርዓቶች ላይ ስለምትገኝ ከእድሜዋ ባለፈ ለደህንነቷ ስጋት አላት። እናም እንግሊዛዊቷ ኤልሳቤት የእድሜ እኩያ የሆነቻት ቦዲ ደብል ትጠቀማለች ተብላ ትታማለች። ለደህንነት ብቻ አይደለም፣ በምትገኝበት ስነ ስርዓት ረጅም ሰዓት መቆምና መቀመጥ ንግስቲቷ ከእድሜ አንጻር ከባድ ነው። ስለሆነም በሜካፕ ጥበብ ቦዲ ደብል ሲል የእንግሊዝ ሕዝብ ከደመደመ ዘመናት አልፏል። እንደውም የንግስቲቷ ቦዲ ደብል በስም ሁሉ እስከ መታወቅ ደርሳለች። ኤላ ስላክ የምትሰኘዋ ሴት የንግስቲቷ ቦዲ ደብል እንደሆነች በይፋ ይነገርላታል። ሴቲቷ ለ30 ዓመት ንግስቲቷን ያገለገለች መሆኗን ሌላው ማስረጃ ነው ይላሉ እንግሊዞች። አራተኛ፣ የራሽያው አባት ጆሴፍ ስታሊን። አሁን ደግሞ ወደ ታሪክ እንመልከት። የፕሮፓጋንዳው አባት የሶቪየት ህብረት ሰው ፑቲን ከሱ ብዙ ተምሯል የሚባልለት ጆሴፍ ስታሊን በታሪክ ከሚታወቁና ቦዲ ደብል ከሚጠቀሙ አንዱ ነበር። ጆሴፍ ስታሊን ሲበዛ ቆቅ ነው። በስልጣን ዘመኑ መጀመሪያ አብረውት የነበሩትን ኮምራዶች በሙሉ ቀርጥፎ የበላና በስልጣን ብቸኛ ሆኖ የቀረ መሪ ነው። ጆሴፍ ስታሊን የሀያልነቱን ያህል ተጠራጣሪነቱ ያየለ ነው። ሶቪየትን ከነ ሶሻሊዝሟ ከሌሊን ሲረከብ ምክንያቱ ሌላ ነበር። ሌሊን ስታሊን ሶሻሊዝምን ዶግማውን አስቀጥሎ ለራሽያ ህዝቦች የሚያጠግብ ዳቦ ያስመርታል ብለው አልነበረም በትረ ስልጣኑን የሰጡት። እንደውም የፈሩት ነበር። ወንበሩን ለግል ስልጣኑ ማስቀጠያ አድርጎ መከራን እንደሚዘራ ሌኒንን ይጠረጥሩት ነበር። ግን ከስታሊን ውጭ የነበረው ምርጫ ትሮትስኪ ነበር። ትሮትስኪ የሰከነ አስተዋይ ተራማጅ ፖለቲካ የገባው ህዝብ የሚወደው ነበር። የትሮትስኪ አደጋ ታዲያ በወጣትነቱ አሜሪካ ሄዶ የተማረ እንደመሆኑ ሌኒን በሞተ በማግስቱ ራሽያን ከሶሻሊስት ወደ ካፒታሊስት ሀገርነት እንዳይቀይራት ሌኒን ጭንቅ ነበረበት።
በሞት አልጋው ላይ ሆኖ ሌኒን ካምባገነን ወይንስ ከካፒታሊስት ብሎ አሰላና ሶሻሊዝም ከሚቀየር ሀገርና ህዝብ ትረገጥ ብለው ፈረዱ። እናም ወንበሩን ለአምባገነኑ ስታሊን አስረከቡ። ስታሊን ወንበሩን ሲይዝ ያደረገው የመጀመሪያ ነገር ትሮትስኪን ማሳደድ ነበር። በኋላ ትሮትስኪን አህጉር አቋርጦ ከተደበቀበት ከደቡብ አሜሪካ ገዳይ ቡድን ልኮ ገድሎታል። ስታሊን ይሄ ነው። ታዲያ ሰው ስጋቱ በክፋቱ ልክ ነውና ባስወገዳቸው ሰዎች ልክ ጠላቶች ነበሩበት። ሁሌም ስጋት። ስታሊን ታዲያ ከመሞት መሰንበት ብሎ ቦዲ ደብል ቁጭ አደረገ። ካፒታሊስቶች ይገድሉኛል ብሎ ስለሚሰጋ ለህዝብ የሚቀርበው እሱ ሳይሆን ቦዲ ደብል ነበር። ስታሊን በታሪክ ከኬጂቢ የስለላ መስሪያ ቤት የተመለመሉ ሁለት ቦዲ ደብሎች እንዳሉት ይነገራል። ራሺድ እና ፌሊክስ ዳንዳይቭ የተባሉ። አንደኛው ስታሊን ባለበት አንድ ስብሰባ ላይ ተገኝቶ ምስሉ አሁንም ድረስ አለ። አምስተኛ አምባገነኑ ሳዳም ሁሴን። አሜሪካ ጋር የሌለ ሰፋጣ ውስጥ ገብቶ አስክሬኑ መንገድ ላይ የተጎተተው ሳዳም ሁሴን ቦዲ ደብል ነበረው። ሳዳምን አሁን ላይ ሆነን ስናየው ያስቆጨናል። የገዛ ህዝቡ በአሜሪካ ሃይብሪድ የመረጃ ጦርነት ተነስቶ የገደለውና ሳይታሰብ በአሜሪካ ሸፍጥ አገር እንድትፈርስ ሆኗል። በአሁን ዘመን አሜሪካ በኢትዮጵያ ላይ የቃጣችውን ሸፍጥ ስናይ ሳዳም ጀግና እንደነበር እንረዳለን። ጀግና ግን ጨካኝ መሪ። አሁን ኢራቃውያን አምባገነን ብለው ለአሜሪካ የሰዉት መሪያቸው ይቆጫቸዋል። የአሜሪካ ሸፍጥ ነገር ካለቀ በኋላ ነበር ፍንትው ብሎ የወጣው። ኢራቅ ላትነሳ በጦርነቱ ተንኮታክታለች። አሁን በደረቷ እየተሳበች ነው። ታዲያ ሳዳም የነውጠኝነቱን ያህል አሜሪካ አንድ ቀን እንደምትገድለው ያውቅ ነበር። ጓደኛው ሌላኛው አምባገነን የሊቢያው ጎረምሳ ጋዳፊ ቤተ መንግስቱ በሚሳኤል ሲጋይ ካየ ወዲህ ቦዲ ደብል መጠቀም ጀመረ። እሱ ብቻ አይደለም፣ ሁለቱ ልጆቹ ኡዴና ቁዴም የራሳቸውን ቦዲ ደብል ይጠቀሙ ነበር ይባላል። የሳዳም ምትክ ግን እርግጥ ነው ብዙ ግራ የሆኑ ሳዳም መሰል ምስሎች ተገኝተዋል። እንዲያውም አሜሪካ አንዱን ቦዲ ደብል ስትገድል ሳዳም ሲተካ፣ መልሳ ስትገድል ሲተካ ብዙ ቁጥር ሄዷል ይባላል ነው። ታዲያስ ባለ ቦዲ ደብሎችን እንዴት አገኛችኋቸው? ሀሳብ አስተያየት ይስጡበት። ሰሞነኛ መሰል ልዩ ጥንቅር ካስፈለጎ ዘወትር ይከታተሉ። ሰብስክራይብ አያንስብንም፣ ላይክ ይገባናል። ሀሳቦን ቢሰጡን ደግሞ የበለጠ ለእርሶ እንተጋለን። ሰላም ጤና ከምቾት ጋር ይስጥልን። ሰላም።